ውድ የአኒንቲንግ ቲቪ ቻናል ተመልካቾችና ቤተሰቦች እንዴት ናችሁ? ዛሬ በማለዳ የምንገኘው ቦሌ አየር ማረፊያ ውስጥ ነው። እዚህም የተገኘንበት ምክንያት የእግዚአብሔርን ሰው ከኖርዌይ መልስ ልንቀበለው ነው። በዚህ የተገኘነው ሁልጊዜ እንደምናደርገው መንፈሳዊ ልጆቹ ከጀርባ እንደምትመለከቱት አንድ ላይ ሰብሰብ ብለን እንኳን ደህና መጣል እንለው በዚህ ተገኝተናል። እንግዲህ ሁላችሁም በአኒንቲንግ ቲቪ ቻናል እንደምትመለከቱት ይህ አገልግሎት እጅግ እየሰፋ ከምድራችን አልፎ በአውሮፓና በኤዥያ እየተስፋፋ ነው የሚገኘው። ስለዚህ ደግሞ እግዚአብሔር አምላክን እናመሰግናለን። ይህንን ባሪያ እግዚአብሔር ለምድራችን እንዲሁም ለዓለማችን ስለሰጠን እግዚአብሔርን እጅግ አድርገን እናመሰግናለን። በዚህ ብቻ አልቀረም አገልግሎቱ በተለያየ አይነት አገር እየተዟዟረ ወንጌልን እያስፋፋ ብዙዎች ከአጋንንት ስርዓት እየተፈቱ ብዙ ድንቅና ታምራት እየሆነ ነው ያለው። እግዚአብሔር በሱ ትልቅ ነገርን እያደረገ ነው ያለው። ስለዚህ አሁንም እጅግ አድርገን እግዚአብሔር እናመሰግናለን። እንግዲህ ሁልጊዜ እንደምናደርገው መንፈሳዊ ልጆቹም ሰብሰብ ብለው አንድ ላይ ሆነን እንኳን ደህና መጣል እንለው በዚህ ተገኝተናል። እሱ ሲመጣር ደግሞ ቆይታው እንዴት እንደነበረ ጥያቄዎች ጠይቀዋለሁ። አብራችን ቆዩ። ተባረኩልኝ። እንኳን ደህና መጣ እግዚአብሔር ሰው። እንኳን ደህና ቆያችሁ። እንዴት ነበረ የኖርዌይ ቆይታ? በጣም ቆንጆ ነበረ። ጌታ ስሙ የተባረከው እግዚአብሔር እርቱኛል። እሺ፣ እዛ የነበረው ሰው እንዴት ተቀበለ? አቀባበል እንዴት ነበረ? አዎ፣ በጣም በአሁኑ በጣም በጣም የተለየ ነበር አቀባበሉ። ከመጀመሪያ ኦስሎ ኤርፖርት ከደረስኩበት ጊዜ ጀምሮ ከተማው ላይ በነበረኝ አጭር ጊዜ ቆይታ በጣም በሚገርም ሁኔታ ነው ሲቀበሉኝ የነበሩት ማለት ነው። እና ደግሞ በጣም የሚገርመው የእግዚአብሔር እጅ ነበረ። ባልተለመደ ሁኔታ በጣም ብዙ በርካታ ሰዎች ከተለያየ የአውሮፓ ሀገር ተሰብስበው መጥተዋል። በጣም የሚገርም የእግዚአብሔር እጅ ነበር። ብዙ ሰዎች ተፈተዋል። ብዙ ሰዎች ነፃ ወጥተዋል። ብዙ ሰዎች እግዚአብሔር ድንቅ ነገር አድርጎላቸዋል። በአጠቃላይ በጣም የሚገርም ጊዜ ነበረ። እግዚአብሔር አምላክ ክብሩ ይውሰድ። እሺ፣ እንግዲህ አገልግሎት እጅግ እየሰፋ ነው ያለው፣ በዚህ በምድራችን ብቻ አይደለም። እንግዲህ ከዚህ በኋላ ስላለው አገልግሎት እንዲሁም እዚህ በተቀበሉ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ስላለው አገልግሎት፣ ስለ ፕሮግራም መናገር የምትፈልገው ካለ? አክቹዋሊ እንግዲህ አገልግሎት የሚሰፋው በእግዚአብሔር ዓላማ ላይ መሰረት አድርጎ ነው። እግዚአብሔር ለክብሩ ወር ደግሞ እግዚአብሔር ለሚፈልገው ዓላማ ለሰማይ መንግስት አጀንዳ አገልግሎቶች ይሰዋሉ። እግዚአብሔር ደግሞ የመጨረሻ በክርስቶስ ዓለምን መጠቅለል የሚለው የመንፈስ ቅዱስ ቃልና የእግዚአብሔር ቃል የሚፈጸምበትን ነገር ሰው ካገኘ ይሰራል። ስለዚህ አሁንም ከዚህ በላይ ምድራችን፣ በተለይ ለምድራችን እግዚአብሔር አምላክ ትልልቅ ነገሮች እንደሚያደርግ አምናለሁ። ስለዚህ ከዚህ በላይ ደግሞ እግዚአብሔር አምላክ ለምድራችን ይሰራል። በአጠቃላይ ለአኖይንቲንግ ቲቪ ቻናልና ለምንለው የኢትዮጵያ ሕዝብ ደግሞ ይህን ፕሮግራም በተለያየ ዓለም ሆነው ለሚከታተሉ ሰዎች የማቀርበው መልእክት ምንድን ነው? እግዚአብሔር በስራ ላይ ነው። ጌታ ስሙ የተባረከ ይሁን። ደግሞ በዚህ አጋጣሚ ከአርብ ጀምሮ እስከ እሁድ ድረስ በጣም የተለየ ትልቅ ፕሮግራም አለ። ደጆችን የማስከፈት ልዩ ፕሮግራም ነው። በዚህ ፕሮግራም ላይ በጣም በጣም ትልልቅ የእግዚአብሔር ነገር እንደሚሆን እግዚአብሔር አምላክ ተናግሮኛል። ስለዚህ በተለያየ የኢትዮጵያ ዳርቻዎች ያላችሁ ሰዎች ሁላችሁም ወደዚህ ፕሮግራም በመምጣት እግዚአብሔር ያዘጋጀውን ትልቅ የሰማይ ማዕድ እንድትካፈሉ እያሳሰብኩኝ፣ እግዚአብሔር ይባረክ። አንድ ነገር ጠብቃችሁ ነው፣
በጌታ በኢየሱስ ክርስቶስ ስም ተቀበላችሁ ትሄዳላችሁ። ኢየሱስ ይባርክ። አመሰግናለሁ። ያብሲው ይሻላል።